most liquids when cooled will simply shrink water on the other hand actually expands when frozen its volume will increase by about nine per cent suppose that you have one third of a liter of water that gets frozen ይ ይለናል ብዙ ፈሳሾች ሲቀዘቅዙ ያንሳሉ ውሃ ግን ሲቀዘቅዙ ወይም ወደ በረዶ ሲለወጥ ቮሊዩሙ ወይም ይዘቱ እንደማለት ነው በዘጠኝ ፐርት ይጨምራል አንድ ሶስተኛ ሌትር የንድ ሊትር አንድ ሶስተኛ እንደማለት ነው ውሃን ወደ በረዶነት ቀየራችሁ እንበል የብረዶ ቮሊዩም ወይም ይዘት ምን ይሆናል መልሳችሁን በክፍል ፋይ መልክ አሳዩ ይለናል እንግዲህ የተሰጠን የውሃ መጠን ወይም የውሃ ይዘት አንድ ሶስተኛ የሚሆን ነበረ አንድ ሶስተኛ ሊትር ማለት ነው አሁን ግን የውሃን ጸባ ከሌሎች ፈሳሾች ለየት የሚያደርገው ይሄንን ውሄን የሚያክል ቢኖረን እና ይሄን ውሃ ወደ ፍሪዘር ውስጥ አስገብተን ወይም በጣም ቀዝቃዛ ቦታ ውስጥ ብናስቀምጠው እሱ ውሃ ወደ በረዶ ነት ይቀየራል ግን ይዘቱ አላደለ ይጨምራል ብዙ ቦታ ይወስዳል ከበፊቱ ይልቅ ፈሳሽ እያለ የሚወስደው ቦታና ከዛ ደግሞ በረዶ እያለ የሚወስደው ቦታ ቢነጻጸር በረዶ ሆኖ የሚወስደው ቦታ ይበልጣል በምን ያህል በ ፐርሰንት ስለዚህ አሁን ይሄ የአንድ ሌተር አንድ ሶስተኛ ከሆነ ያው ለሌተር ኤል ልበለው የበረዶ ደግሞ የሚወስደው ቦታ ምን ያህል ነው ይዘቱ ምን ያህል ነው ነው የሚለን ጥያቄው ተማሪዎች እንግዲህ የተሰጠን የውሃ ይዘት ይህንን ነው የሚያክለው አንድ ሶስተኛ ሌተር አይደለ አሁን በምን ያህል ጨመረ በ ፐርሰንት ስለዚህ ምን ያህል ነው የጨመረው የአንድ ሶስተኛ ዘጠኝ ፐርሰንት ያው ሲባዛ ላድርገው የአንድ ሶስተኛ ዘጠኝ ፐርሰንት ያህል ነው የጨመረው ይሄ የድሮ እንግዲህ ውሃ ያለ የነበረው ይዘት ነው ከዛ ደግሞ በረዶ ወደ በረዶነት ከተቀየረ ደግሞ በዚህ ያህል ጨምሯል ተማሪዎች ማንኛውንም ስሌት ከመፈጸማችን በፊት ሁሉም ቁጥሮች አጻጻፋቸው ተመሳሳይ መሆን አለበት አይደለ አሁን ይሄ በክፍልፋይ ፋይ ወይም በፍራክሽን መልኩ ነው የተጻፈው ይሄም እንደዚሁ ነገር ግን ይሄ በፐርሰንት መልኩ ነው የተጻፈው ስለዚህ እሱንም ወደ ክፍል ፋይ መለወጥ ይጠበቅብናል ስለዚህ አንድ ሶስተኛ ሲደመር የአንድ ሶስተኛ ዘጠኝ ፐርሰንት ለማድረግ ያው ዘጠኝ ፐርሰንት ማለት ዘጠኝ በመቶ እንደማልነት ነው አይደለ በጣም ጥሩ ከዛም በኋላ ምንድን ነው የምናደርገው ይሄንን ስናሰላ እቺ ጋር የምትገኘው ማባዛት መጨረስ ይኖርብናል እና ይህንን ለማቃለል ያው ን አባስቶ ከዛ ደግሞ በዚህ በዚህ ከማካፈል ይልቅ በመጀመሪያ ልናቃልለው እንችላለን ከላይም ከታችም በሶስት ልናካፈል እንችላለን ከስር በሶስት ስናካፍል ሶስት ይካፈል ለሶስት አንድ ዘጠኝ ሲካፈል ለሶስት ደግሞ ያው በአንድ አይነት ቁጥር ማካፈል ስላለብን ዘጠኝ ሲካፈል ለሶስት ደግሞ ሶስት ይሆናል ማለት ነው ስለዚህ በእንደዚህ አይነት ሁኔታ ተቃለለ ይሄ ሲደመር ሶስት መቶኛ ሆነ ማለት ነው ተማሪዎች አሁን እነዚህን ለመደመር ነው የምንፈልገው ነገር ግን ዲኖሚኔተሮቻቸው የተለያዩ ናቸው ዲኖሚኔተሮቻቸውን አንድ ለማድረግ ያው የምንጠቅምበት ትንሹ የጋራ ብዜት ወይም ሊስት ኮመን መልትፕል ነው የሶስት እና የመቶ ሊስት ኮመን መልትፕል ያው ሶስት መቶ ነው ስለዚህ ለሁለቱም የሚሆነው ዲኖሚኔተር ሶስት መቶ ይሆናል ማለት ነው ዛ አሁን ምንድን ነው ያደረግ ነው ሶስትን ወደ ሶስት መቶ ለመለወጥ ያው በመቶ ነው የምናባዛው ስለዚህ ኑሜሬተሩንም በመቶ ማባዛት ይጠበቅብናል ስለዚህ መቶ አንድ ጊዜ መቶ ስንት ይሆናል መቶ ይሆናል ማለት ነው ከዛም በኋላ ከስር ደግሞ መቶን ወደ ሶስት መቶ ለመለወጥ ያው በሶስት ነው የምናባዛው ስለዚህ ከላይ በሶስት እናበዛለን ከዛ ሶስት ጊዜ ሶስት ስንት ይሆንልናል ማለት ነው ዘጠኝ ይሆንልናል ስለዚህ ያውቺ መልክቷ መደመር ስለሆነች እነሱን መደመር ይኖርብናል መልሱ ስንት ይሆናል መቶ ዘጠኝ ሶስት መቶኛ ወይም 1 ናይን ኦቨር ይህንን ቁጥር ከዚህ የበለጠ ማቃለል ስለሚከብድ ወይም ስለማይቻል ደግሞ በክፍልፋይ መልክ አሳዩ ስለሆነ የተባል ነው መልሳችን ምን ይሆናል መቶ ዘጠኝ ሶስት ወይም 300 ሊትር ይሆናል መልሳችን ማለት ነው ስለዚህ ውሃው ፈሳሹ ውሃ ወደ በረዶነት ሲቀየር ሌትሩ የማለት የይዘቱ መጠን ይሄን ያል ይሆናል ማለት ነው